ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? ባለፈው ክፍል አንድ ላይ የመሶብ ወርቅ ዳንቴል አሰራር ጀምረን ነበረ። እንደዚህ ሰባተኛው ድረስ በዚህኛው የዳንቴል ስራ እንድትሰሩ ተነጋግረን ነበረ። አንዳንድ ልጆች ይሄኛውን ማስረዘም እንችላለን ወይ ብላችሁ የነበረ፣ አዎ ትችላላችሁ። እንደውም በዚህኛው ሙሉንም መጨረስ ይቻላል። ዳርዳሩ ላይ እንደ ዘርፍ ሰርተንም መጨረስ እንችላለን፣ እንደ ፍላጎታችን ነው። እኔ ይህንን ክዳኑ ላይ የመሶባችን ክዳን ላይ ወይም የመሶብ ወርቅ ክዳኑ ላይ ባለው መጠን ድረስ ይህንን ሰርተን ቀጥሎ ዘርፉንም መስራት እንችላለን። ወይንም ደግሞ በዚሁ ሙሉን እስከ ታች ድረስ ረጅም መሶብ ወርቅ ያለን ሰዎች አለን፣ በሱ መጨረስ እንችላለን። ስራው እየተለቀ ነው የሚሄደው። የዚህኛውን ቪዲዮ ከተከታተላችሁት ያምራል ለምለው እኔ እርግጠኛ ነኝ። እንደውም እንደዚህ ገባ ወጣ የሚለው ነገር እዚህ ላይ ከታያችሁ የበለጠ መሶብ ወርቅ ላይ ወይንም ዳንቴል ላይ ሲሆን ጎላ ብሎ የመታየት እድሉ ይጨምራለው የምለው። እሺ፣ ለዛሬ እኔ ሙሉን አልሰራም፣ ግን ለእናንተ ለማሳየት ዳርዳሩ ላይ ይህንን ዘርፍ እንዴት እንደምንሰራ አሳያችኋለሁን። መልካም ቆይታ። እሺ፣ እንደዚህ ሰባተኛው ባለፈው ያልኳችሁ ድረስ ሰርታችሁ ያቆማችሁ ልጆች ዘርፉን ለመጀመር እዚህ ጋር የመጨረሻውን ከሰራችሁ በኋላ እዛው ላይ ማለት ነው አንድ እንደዚህ በአውራ ጣታችን ርዝመት ያክል እንደዚህ ከታያችሁ አንድ እንደዚህ የአውራ ጣት ምልክት ያህል አድርገን ይታያል። ግን አንድ እንደዚህ እንወስድና ይሄኛውን እዚህ እጃችን ላይ እንይዘዋለን፣ አንደኛዋን ክር ማለት ነው። ከዛ ይሄ እንደዚህ ትንሽ ከፍ አድርገን ሶስት ጊዜ እዛው ላይ ግማሽ ድርብ ክሮሼት እንሰራለን። አንድ ሁለት ሶስት። ከዛ ሁሉንም አንድ ላይ እናሳልፍና አንድ ጠልፍ እናገናኘዋለን። በወፍራሙ ነው ማሳያችሁ። ጎላ ብሎ ካሜራው ላይ ችግር አለው ብለውኛል ልጆች። ጎላ ባለው እንደዚህ ባሳያችሁ ይሻላል። አንድ እንደዚህ እንደ በቆሎ ፋንድሻ አይነት ቅርጽ ይመጣልናል። አንድ ሁለተኛውንም እንደዚህ አውራ ጣታችን ራሱ ምልክት ይሰጠናል። እናንተ ተለቅ አድርጋችሁ መስራት ከፈለጋችሁ ይሄኛው ማስረዘም ትችላላችሁ። እንደዚህ ግን የአውራ ጣት ያህል ምልክት ሳይዙ ይበቃል የሚል እምነት አለኝ። ከዛ ተጨማሪ አንድ እንሰራለን እዛው ላይ ሁለት ጊዜ ያላለቀለት ግማሽ ድርብ ክሮሼ እንደዚህ እንሰራና አንድ ሁለት ሶስት፣ ሶስተኛ ይቀረኛል ሶስት። ሁሉንም አንድ ላይ እንወስድና እንጠልፋለን። ከዛ እዚህ ጋ አንድ ይሄ አንድ አለ የጀመርንበት አንድ ሁለት፣ እዚኛው ላይ ሶስተኛው ላይ ሄደን ሁለት እየዘለላችሁ ሶስተኛው ላይ ተመሳሳይ ይሄንን ስራ ትሰሩታላችሁ። እንደዚህ ትስባላችሁ እዛው ላይ ሶስት ጊዜ ግማሽ ድርብ ክሮሼ ሁሉንም አንድ ላይ እንወስድና እንደዚህ እንጠልፋለን። ተጨማሪ ሁለተኛ አንድ ሁለት ሶስት
የመሶብ ወርቅ ወይም የመሶብ ልብስ ስንሰራ ዳንቴል በጣም በቀጭን ክር ቢሆን ይመረጣል። ምክንያቱም የሆነ ውርድ ያለ ስለሚሆንልን ማለት ነው። ይሄ በጣም ወፍራም ክር ነው። ካሜራ ላይ ቀጭን ክር አይታይም ብላችሁኛል ልጆች። ለዛ ነው በዚህ በወፍራሙ ድጋሚ የተመለስኩት። እንደዚህ አንድ ሁለት፣ የኛውን ሁለት ከሰራን በኋላ አንድ ሁለት ዘለን ሶስተኛው ላይ እንደዚህ ነጠላ ክሮሼት እንሰራለን። እዚኛው ላይ አንድ፣ እዚህ ጋር አንድ ነው ያለችው፣ ግን እዚህ ሁለት ሰንሰል ምንጊዜም ስላለ እዛ ላይ መስራት ትችላላችሁ። የኛው ከሰራችሁ በኋላ ቀጥሎ ያለው ማለት ነው። አንድ ሶስት ሶስት እንደዚህ ይመጣል። ከዛ እዚኛው ላይ ሁለት ሰንሰል ያለበት ቦታ ላይ እናገናኝና ተመሳሳይ እንደዚህ ዙሪያውን እንሰራለን። ይህን ከሰራን በኋላ ሁለት ዘለን አንድ፣ ሁለት ዘለን ሶስተኛው ላይ እዚህ ጋ አንድ ሁለት፣ ሶስተኛው ላይ አንድ ሁለት፣ ሶስተኛው ላይ ከሰራን በኋላ አንድ ሁለት፣ እዚህ መሀለኛው ላይ ይመጣልናል። ሶስተኛው ላይ ተለቅ አድርጋችሁ ከሰራችሁት አንዳንድ ጊዜ ትክክል እዚኛው ላይ ላይመጣላችሁ ይችላል። አንድ ብቻ ሆኖ እዚኛው ጋር ሊመጣ ይችላል። መዝለል አለባችሁ የኛውን ቀጥሎ ያለው ላይ ክፍተት እንደዚህ እንዲሰጠን ማለት ነው። መሀል ላይ በሁለቱ ተቃራኒ ያለው ላይ ማለት ነው። ወይንም እንደዚህ አንድ ሁለት ሶስት አራተኛው ላይ እዚህ ጋር እንደዘለልኩት ማለት ነው። አንድ ሁለት ሶስት አድርጌ አራተኛው ላይ ነው። እዚህ ጋር አንድ ሁለት ነው የዘለልኩት። እንደ ፍላጎታችሁ ዘርፍ በብዛት ሰዎች በራሳቸው ምርጫ ነው የሚሰሩት። ውድቅ ስለሚል ብዙም ክፍተቱ አያሳይም። እንደኔ ምርጫ ግን እዚ ላይ ሶስት ከመዝለል ጠጋ ጠጋ ብሎ እንደዚህ አንድ ሁለት ሶስተኛው ላይ ድጋሚ ልስራይንም አንድ ሁለት ሶስት እንደዚህ ጠጋ ሲል የበለጠ ያምራል የሚል እምነት አለኝ። አንድ ሁለት ሶስተኛው ላይ አያችሁት ልዩነቱን። አንድ ሁለት ሶስተኛው ላይ አራተኛው ላይ ሲሆን ልዩነቱን በዚሁ ላሳያችሁ። በጣም ክፍት ያለ ይሆናል። እዚ ላይ እንደዚህ ቀረብ ሲል ግን ለሚቀጥለው ለሁለተኛው ዙርም ያምራል የሚል እምነት አለኝ። እንደዚህ እያደረጋችሁ ዙሪያውን ስሩና ሁለተኛውን ዙር በትንሿ በዚችኛው አሳያችኋለሁኝ። በዚህኛው ሁለተኛው ዙር እንዴት እንደሚመጣ አሳያችኋለሁኝ። የዚህኛውን ሁለተኛው ዙር ከዛ ሙሉውን እንደዛ እያለ ስለሚቀጥል አንዱን ዙር ጨርሱና ከዛ ድጋሚ እንዴት እንደምናገናኝ አሳያችኋለሁ። እሺ፣ ዙሪያውን ይሄኛውን ስራ ከሰራችሁ በኋላ ማለት ነው እንደዚህ ይመጣል። መጨረሻ ላይ ስትደርሱ እኔ ለእናንተ ለማሳየት ነው። ልጆችም ቶሎ ክፍል ሁለትን ልቀቂልኝ ስላላችሁኝ በትንሹ እንደዚህ መሰረቱን ላሳያችሁ ብዬ ነው ዛሬ የተመለስኩት። እስከ መጨረሻው ተመሳሳይ ስራ ስለሆነ በትንሹ ባሳያችሁም ችግር የለውም። ሁለት እንደዚህ ከሰራን በኋላ የመጀመሪያ ስንጀምር የነበረው ቦታ ላይ እዚህ ጋር እንደ ፋንድሻ ቅርጽ ያለችበት ቦታ ላይ
እዚህ ይታያል አይደለ? እዚችኛዋ ላይ የመጨረሻ እናገናኛለን ማለት ነው። እንደዚህ ይመጣል። ወይንም ቆይ ሌላ ሀሳብ መጣልኝ። እንደውም የመጨረሻ እየሰራ ነው። እዚህ ጋር ከታች እናገናኝና የመጀመሪያ የጀመርንበትን እንደዚህ ብናደርገው እንደውም መልካም ነው። ያምራል ስራ። ከዛ ቀጥለን እዚህ ጋር ያገናኘነውን እንደዚህ እናስረዝመውና በኪሮሻችን እና እንደዚህ በአንድ ጣታችን ክሩን ይዘን ማለት ነው። ቀጭን በሆነ ክር አያሳይም ምንም ለውጡ። እዚችኛዋ የመጀመሪያ የሰራንበት ቦታ ላይ ከላይ ሄደን አንድ ነጠላ ክሮሼ እንሰራለን። እዛው ላይ ብዙም ለውጡ አያሳይም ከዚህኛው ጋር አይደለም እንደምታዩት። ከዛ ስራችንን ሁለተኛ ዙራችንን እንደዚህ አድርገን እንጀምራለን። አንድ፣ ሁለት፣ ሶስት ግማሽ ድርብ ክሮሼ ሁሉንም አንድ ላይ እንጠልፋለን። እዛ አንድ ሰንሰል እንደዚህ እንሰራና ድጋሚ ሁለተኛችንን እንሰራለን። አንድ እንደዚህ ካሳለፍን በኋላ ሶስት ጊዜ ግማሽ ድርብ ክሮሼ፣ ሁለት፣ ሶስት። ከዛ ሁሉንም አንድ ላይ እንጠልፋለን። አንድ ሰንሰል እንሰራና ሁለት። ይሄ መጀመሪያውን ያገናኘንበት ነው፣ ዙር የጀመርንበት። ሁለተኛው ላይ ሄደን ልክ እዚኛው ጋር እንደጀመር ነው ከላይ ቅርታ እዚችኛዋ ላይ አንድ ነጠላ ክሮሼ እንሰራና ድጋሚ ይህንኑ ስራ እንሰራለን። እንደምታዩት እንደዚህ እየሆነ ነው የሚሄደው። ሶስተኛ ዙር ስንጨርስ እዚህ ጋር ነው የሚያልቅላችሁ፣ እዚኛው ላይ። ከዛ ልክ ሁለተኛ ዙሩን እንደጀመር ነው ሶስተኛ ዙሩንም እዚህ ጋር እንጀምርና ከላይ ልክ እንዳሁን ሁለተኛውን እንደጀመር ነው ማለት ነው። እነዛ እያደረግን እስከ መጨረሻው መስራት እንችላለን። አንድ ተጨማሪ ላሳያችሁና አንድ፣ ሁለት፣ ሶስት። ሶስቱን በአንድ ላይ እንጠልፋለን። እንደዚህ አንድ የአውራ ጣት መጠን ድረስ። ከዛ እዛው እዚኛው ቦታ ላይ ሶስት ያላለቀለት ግማሽ ድርብ ክሮሼ ሶስት ጊዜ ሁሉንም አንድ ላይ እንጠልፋለን። አንድ ሰንሰል ተመልሰን እዚህ ከታች ያለን እዚኛው ቦታ ላይ እንደዚህ እናገናኛለን። እንደዚህ ተድግግሞች ስራ ነው የሚሆነው እስከ መጨረሻው ድረስ። ለእናንተ የመሶብ ወይም የመሶብ ወርቅ መጠናችሁ የምትፈልጉት መጠን ድረስ እንደዚህ እያደረጋችሁ መስራት ትችላላችሁ። ሶስተኛውም እንደዚህ እያለ ነው የሚቀጥለው። እንደ ጻፋችሁልኝ ፌስቡክ ላይ ደግሞ በዚህኛው ሙሉ መጨረስ የምትፈልጉ ልጆች በዚሁ መጨረስ ትችላላችሁ። ከጨረሳችሁ በኋላ መሶብ ወርቅ ላይ ዘርፍ መጨረሻው ላይ ጣል ጣል ሲደረግ ያምራል። በተለያየ ክር እንደዚህ በተለያየ ወይንም በአረንጓዴ፣ ቢጫ፣ ቀይም፣ በሰማያዊም በሮዝም ከሰራችሁት መሀል ላይ እየቀላቀላችሁ ስትጨርሱ ዘርፍ መስራት ትችላላችሁ። አንድ ላሳያችሁ። እኔ በብዛት ዘርፍ ስሰራ እንደዚህ ክሮቼን
አስተካክልና እቆርጣለሁ። ከዛ እነዚህ በመጨረሻ ባሉት እነዚህ በዚህ ዚግዛግ ቦታዎቹ ላይ እንደዚህ ካጠፋችሁት በኋላ አይኔ ወፍራም ኪሮች አለኝ። ወፍራም ኪሮች ካላችሁ ተመራጭ ነው። አንዴ እንደዚህ በእጃችሁም ልታሳልፉት ትችላላችሁ። እንደዚህ ካሳለፋችሁት በኋላ በዚህኛው በኩል ያለውን ሙሉውን እንደዚህ ወስዳችሁ ልታገናኙት ትችላላችሁ። ከላይ እኛውን ድፍኖቹን ክር እኩል እያደረግን ቆርጠን እንደ ዘርፍ በተለያየ ክር ቢሆን ተመራጭ ነው። እንደዚህ ከዳንቴላችንም በታች ወይም ላልጋ ልብስ የምንሰራው ስራ ካለ ዘርፍ እንደዚህ በተለያየ ክር ሙሉን ስንጠቀም ያምራል። አስተያየት ካላችሁ ኮመንት ቦታው ላይ ጻፉልኝ። እንዲሁም ልጆች የዚህኛውን ቀጥሎ ያለውን ጻፍ አላገኘነውም ቪዲዮውን ብላችሁ የነበረ የዚህኛውን ዳንቴላ አሰራር ኮመንት መስጫው ላይ ሊንኩን አስቀምጥላችኋለሁኝ። እንዲሁም ፌስቡክ ወይንም ኢንስታግራም ላይ ኢትዮ ክሮሼት የሚላለኝ እዛ ላይ መታችሁ ልታናግሩኝ ትችላላችሁ። አስተያየት ካላችሁ እቀበላለሁኝ። ጥያቄም ካላችሁ እመልስላችኋለሁኝ። ላይክ፣ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ። ከጓደኞቻችሁ ጋር መማማሪያ ይሆነናል። እንግዲህ እጅ ስራ እንማማር ብለን ነው የተነሳ ነው። እንማማራለን። እናቶቻችን ያስተማሩን ሙያ ነው። እኛ ደግሞ እርስ በርስ ከጓደኞቻችን ጋር ብንማማር መልካም ነው የሚል አስተሳሰብ አለኝ። ሰላም ባላችሁበት ይሁን። ስለነበረን ቆይታ በጣም አመሰግናለሁ። ለምትሰጡኝም አስተያየት ለምትጽፉልኝም ልጆች እጅግ ከልብ አመሰግናለሁኝ። ሰላም ሁኑልኝ። ሰላም